ሰላም ውድ አድናቆች ቤተሰቦች እንዴት ናችሁ? አድናቆት ክፍሌ ይባላሉ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ማይክሮሶፍት ኤክሴል ላይ በጣም ወሳኝ የሆነ ነገር ይዤላችሁ መጥቻለሁ ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ናችሁ ሰብስክራይብ፣ እንደዚሁም ይህም ቪዲዮ ላይክ በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አሁን ቀጥታ ወደ ዛሬው እንሄዳለን። ምንድነው ማሳያችሁ? ለምሳሌ የተለያየ ፋይል እያስገብታችሁ የተደጋገሙ ስሞች እንደዚሁም አይዲ ነምበሮች ወይም ቁጥሮች ሊኖራችሁ ይችላሉ። እንደ ምሳሌ አሁን እዚጋ ፍቃዱ ከበደ የሚል አንድ እዚጋ አለኝ። በተመሳሳይ ፍቃዱ ከበደ የሚል አለኝ። እንደምታዩት ሙሉ በሙሉ አይዲውም ተመሳሳይ ነው፣ ቀኑም ተመሳሳይ ነው፣ ደብል ሆኖብኛል ማለት ነው። በተመሳሳይ ደግሞ እዚች ጋር 458 አለ አይዲው፣ እዚህ ጋር ደግሞ 458 አለ፣ ስማቸው ግን የተለያየ ነው። ስለዚህ ሁሉንም እንዴት መለየት እንደምንችል እንደዚሁም ከለየን በኋላ በጣም በቀላሉ እንዴት ማጥፋት እንደምንችል አሳያችኋለሁ። አሁን ለመለየት ምንድን ነው የምታደርጉት? አንድ ቦታ መታችሁ ክሊክ አድርጋችሁ ኮንትሮል ኤ ስነኩ ሙሉን ሰሌክት ያደርግላችኋል። ከዛ እንዲህ ካደረገላችሁ በኋላ ሆም ጋር ትመጣላችሁ። በመቀጠል ኮንዲሽናል ፎርማቲንግ የሚል ዝች ጋር ታገኛላችሁ ማለት ነው። እሷን ስትነኩ ሃይላይት ሴለሩን የሚል አለላችሁ። አሁንም እሱ ጋር ትመጡና ወደ ጎን ትሄዳላችሁ። ከስር ዱፕሊኬት ቫሊዩ የሚል አለላችሁ ማለት ነው። ከዛ እንደምታዩት አሁን በምን ልቀባል ይለኛል። እዚህ ጋር ደብል የሆኑትን የተለያየ ከለር መጠቀም ትችላላችሁ ማለት ነው። ለምሳሌ እንደዚህ ባለበት ይሁን፣ እኔ ቀይ እንዲሆን ፈልጌያለሁ። ከዛ ይሄንን ኦኬ ብዬ እወጣለሁ ማለት ነው። እንደምታዩት አሁን ፍቃዱ ተደግሟል፣ ከስርም ፍቃዱ ተደግሟል። በተመሳሳይ ደግሞ እዚህ ጋር ያለው እና እዚህ ጋር ያለው አይዲ አንድ አይነት ነው ይለኛል ማለት ነው። ስለዚህ ይህን ለማጥፋት ምን እናደርጋለን? በቀጥታ ዳታ የሚላለላችሁ ዳታ ጋር ትመጣላችሁ። በመቀጠል ላይ ከዚች ጋር የምትመለከቷት አለች ማለት ነው። እሷን ክሊክ ታደርጋላችሁ ማለት ነው። ይህንን ነው ወይ የምትፈልጉት ብሎ እንደምታዩት ሰሌክት ያደርጋል። ውስጥ ላይ ክሊክ አድርጌ ስለመጣው እዚህ ጋር አሁን ሶስት አማራጮች አሉ። ኔም፣ አይዲ፣ ዴት። ኔም ይሄ ነው፣ አይዲ ይሄ ነው፣ ዴት ይሄ ነው። ሶስቱም ጋር ተመሳሳይ ያሉትን ብቻ ነው አሁን የሚያጠፋልን። አሁን እዚህ ጋር ልምጣና ኦኬ ብዬ ማሳያችሁ። እንደምታዩት አንድ ነው አገኘው የሚለኝ ኦኬ እለዋለሁ። የሚያጠፋው አሁን እዚህ ጋር አንድ አይነት የሆነው ስሙን ብቻ ነው። ፍቃዱ እዚህ ነበር፣ ፍቃዱ የሚባል ሌላ ቦታ የለንም ማለት ነው። በተመሳሳይ ደግሞ አይዲው ድጋሚ የሆነውንም ማጥፋት ከፈለኩ ምን ማድረግ ይቻላል? ዳታ ጋር ልመለስ። በመቀጠል አሁንም ዱፕሊኬት ቫሊዩ ጋር እመጣለሁ። ኔም የተደገመ ስለሌለኝ አሁን አጠፋዋለሁ። ዴትም የተደገመ አሁን የለኝም አጠፋዋለሁ። አይዲ ብቻ ነው የተደገመው 458 አለ፣ እዚህም 458 አለ። ከዛ እዚህ ጋር መጥቼ ኦኬ አንድ የተደገመ አይዲ ነበር እሱን አጥፍቼዋለሁ እያለኝ ነው። ከዛ እዚህ ጋር መጥቼ ኦኬ ለዋለሁ ማለት ነው። ስለዚህ በዚህ መልክ የተደገሙ ስሞች እንደዚሁም የተደገሙ አይዲዎች ካሉ ማጥፋት ትችላላችሁ። ቪዲዮ ከተመቻችሁ እና በቀጣይ እንዲህ አይነት ቪዲዮ እንሰራላችሁ ይህን ቪዲዮ ላይክ በማድረግ አሳውቁኝ። እዚህ ኢንዲስክሪን ላይ የምትመለከቷቸው የተለያዩ ቪዲዮዎች አሉ፣ እነሱ እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።